አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር እንግዲህ ቦርጭን በየጊዜው ስንቀንስ የምንሰራቸው ተደጋጋሚ የሆኑ ስህተቶች አሉ። ጥያቄዎችን በውስጥ መስመር ከሚጠየቁኝ ጥያቄዎች በርካታ ጥያቄዎች ቦርጭን ሊቀንስልኝ አልቻለም ወይም ደግሞ የቀነስኩት ቦርጭ ተመለሰ፣ ተስፋ አስቆረጠኝ የሚል የተለያዩ ጥያቄዎች አሉና በዛሬው ቪዲዮ እንግዲህ በተደጋጋሚ ብዙ ሰው የሚሰራቸው በአካለማወቅ ማለት ነው የሚሰራቸው ስህተቶች ወደ ዋና ዋና ወደ 10 የሚጠጉ ስህተቶች አሉ። እነሱ ምንድን ናቸው ከነ ማብራሪያቸው ማለት ነው እና እንዴት በምትኩ ደግሞ እንዴት ማስተካከል ይቻላል የሚለውን ነግራችኋለሁ። ከዛ በተጨማሪ ደግሞ ቦርጭ እንግዲህ ወደ ቦርጭ መቀነስ ውስጥ ከመግባታችን በፊት ክራይቴሪያዎች፣ መስፈርቶች ያስፈልጋሉ። ማስተካከል ያለብን ማድረግ ያለብን ነገሮች አሉ። ዝም ብለን ቦርጭን ለመቀነስ ብቻ ብለን ብዙ ወጪ ብዙ ገንዘብ ማውጣት ብቻ ሳይሆን ራሳችንን መስዋዕት ሳይሆን ማወቅ ያለብን ማስተካከል ያለብን ነገሮች ምንድን ናቸው፣ እነሱ ማድረግ ያለብን ቅድሚያ እነሱን ነግራቸዋለሁ። እንዲሁም ደግሞ ቦርጭ ለመቀነሳችን እንግዲህ ከኪሎ በተጨማሪ ሌሎችም ደግሞ ጤናማ የሆኑ አመልካች ነገሮች አሉ። ቦርጫችን እንግዲህ በአይን የማይታይ ነገር ቶሎ ለውጥ ባያሳይም ነገር ግን ፊዚዮሎጂካል አናቶሚካል የሆኑ ለውጦች ውስጣዊ ለውጦች ይኖራሉና እነሱን እንዴት ማወቅ ይቻላል፣ ቦርጭ ለመቀነሳችን በምን አይነት መልኩ ልናቅ እንችላለን ከኪሎ በተጨማሪ ማለት ነው፣ እነሱ ምንድን ናቸው የሚለውንም ባጭሩ ለማብራራት እሞክራለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንዲሁም ብዙ ሰዎች በዚህ በቦርጭ ምክንያት የተሰላችሁ ተስፋ የቆረጡ ሰዎች አሉ። ለእነሱ እንዲደርስ ሼር ላይክ ማድረጋችሁን እንዳትረሱ። እንዲሁም ጥያቄዎች ካሏችሁ ኮሜንት ላይ ማስፈር ትችላላችሁ፣ እኔ ቪዲዮ አዘጋጅላችኋለሁ። ለቻናሌም ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ እኔ የምለቃቸውን የተለያዩ ጤናማ መረጃዎችን ማግኘት ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን ነው የምንገባው። በመጀመሪያ ደረጃ እንደነገርኳችሁ ቦርጫችንን ከመቀነሳችን በፊት መጀመሪያ እኛ ጤናማ መሆን አለብን ማለት ነው። የመጀመሪያው ስቴፕ ይሄ ነው። ጤናማነታችን ሳይረጋገጥ ውስጣዊ ችግር ሊኖር ይችላል። አንዳንድ ጊዜ ቦርጫችን ከውስጣዊ ህመም ጋር በተገናኘም ሊሆን ስለሚችል መጀመሪያ እኛ ጤናማ መሆን አለብን ማለት ነው። አለበለዚያ ድካም ነው የሚሆነው። ሁለተኛ ጤናማ ሆርሞን ሊኖረን ይገባል። ፕላስ ደግሞ ሆርሞኖችን የሚያመነጩት እጢዎች ወይም ግላንዶች ማለት ነው ጤናማ መሆን አለባቸው ማለት ነው። ዋናው ነገር ይሄ ነው፣ አንደኛውና ሁለተኛው ማለት ነው። ይህንን ነገር ካልተስተካከለ በተለይ ቦርጭ በአመጋገብ ላይ ብቻ ተንጠልጥላችሁ የምታስወግዱት ነገር አይደለም። ከጤና ጋርም ይገናኛል፣ ፕላስ ደግሞ ከሆርሞን ጋር። በተለይ ሆርሞን ከፍተኛ የሆነ አስተዋጽኦ አለው ማለት። ስለዚህ ስለ ሆርሞኖቹ በተለይ የኢንሱሊን ሆርሞን፣ እነዚህ ፋት ስቶሪንግ ሆርሞን ወይም ደግሞ ከፍተኛ የሆነ ቦርጭ እንዲኖረን የሚያደርግ ሆርሞን ነው ኢንሱሊን። በተለይ ቦርጭ እንዲያጠራቅም ሰውነታችን ያደርጋል። ኮርቲሶልም እንደዛው ነው። በቃ ቦርጫችን እንዳይወገድ መሰናክል ይሆናል፣ በተለይ ውጥረት ችግር ሲኖርብን። ወደኋላ ሊነግራችኋለሁ። የታይሮይድ ሆርሞንም ችግር ካለብን ይሄ የእንቅርቱ ሆርሞን ማነስ ሊሆን ማነስ በተለይ ማለት ሃይፖታይሮይዲዝም የምንለው እሱም ካለ ቦርጭን ለመቀነስ ያስቸግራል። ምክንያቱም የምግብ እንሽርሽሪታችን ዘገምተኛ ይሆናል፣ ስሎ የሆነ ሜታቦሊዝም ስለሚሆን ማለት ነው። ሌላው ኤስትሮጅን ነው። ሴቶች ላይ ያለው ኤስትሮጅን ሆርሞንም እንደዚሁ ከፍተኛ፣ በተለይ የተዛባ የወር አበባ ካለን ፒሲኦኤስ ካለን ሴቶች ላይ ሆርሞን መዛባት ካለ ቦርጭን መቀነስ አይቻልም። በጣም ልትቀንሱ ትችላላችሁ፣ ግን ፈጣን ሊሆን አይችልም። እነዚህ ሆርሞኖች ጤናማ መሆን አለባቸው። በተለይ እነዚህ ደግሞ ሃንገር ሆርሞን፣ የረሃብ ሆርሞን የምንላቸው ሌፕቲን፣ ግሬሊን የምንላቸው አእምሯችንን ስንጠግብ ጠግበናል፣ ሲርበን ርቦናል። እንዲሁም ደግሞ ሌፕቲን የምንለው ደግሞ ቦርጭ በሰውነታችን ውስጥ በቂ ቦርጭ አለ የለም የሚለውን ቦርጭ እናጠራቅም ወይስ ይቅርብን የሚለውን ነገር የሚወስነውም እነዚህ ሆርሞኖች ሃንገር ሆርሞን ናቸው ማለት። ስለዚህ እነዚህ ሆርሞኖች ላይ መዛባት ከፍ ዝቅ ማለት ካለ በተአምር የፈለጋችሁትን ነገር ብትበሉ ብታስተካክሉ ወጪ ብታወጡ ለውጥ አታመጡም። ስለዚህ ይሄ መጀመሪያ ማወቅ ያለባችሁ ነው። እንዴት ማስተካከል ይቻላል የሚለውን ወደኋላ ላይ ነግራችኋለሁ። ሌላው ጤናማ አመጋገብ ነው። በሶስተኛ ደረጃ እንግዲህ ስለሱም አሁን ወደኋላ ላይ ነግራችኋለሁ። ጤናማ አመጋገብ ሊኖረን ይገባል። በተለይ እንግዲህ እነዚህ ማክሮኒቴንት የምንላቸው ፕሮቲን፣ ካርቦሃይድሬት፣ ስብ፣ አትክልትና ፍራፍሬዎችን፣ ፋይበር ምግቦችን እንዴት መጠናቸውን፣ አይነታቸውን፣ ቅደም ተከተላቸው እንዴት ነው የሚለውን ነገር ካላወቅን ያገኘነውን ነገር መመገብም ፋይዳ የለውም ማለት ነው። ስለተባለ ብቻ ይህንን ብሉ ስለተባለ ለውጥ አታመጡም። ይህንን ማወቅ አለባችሁ። ሌላው ትግስት ነው። መጀመሪያ ክራይቴሪያ ሊኖረን የሚገባው ቦርጭ እንግዲህ ሰውነታችን ላይ ቦርጭ ለመጠራቀም ብዙ ዓመታትን ይፈጃል። 10 ዓመት፣ 15 ዓመት፣ 20 ዓመት እድሜ ልካችንን ቦርጭ ስንጨምር ቆይተን ነገር ግን ለምን በአንድ ሳምንት ለምን በአንድ ወር በሶስት ወር ኢቭን በሶስት ቀን ቦርጭ የሚያጠፋ መላ ልንገራችሁ ብሎ ዩቲዩብ ላይ ወይም ሌላ ፌስቡክ ላይ የሚናገር ሰዎች ብዙ አይቻለሁኝ። ቦርጭን በአንድ ሳምንት ለማጥፋት ቦርጭን በአንድ ወር እልም አድርጎ የሚያጠፋ መጠጥ በናምን በሚል ጨጓራችሁን ወንፊት ነው የምታደርጉት፣ ሌላ ምንም ጥቅም አታገኙም። ስለዚህ ቦርጭን በአንድ ጀንበር ማጥፋት አይቻልም። ይሄ ምክንያቱም ቦርጭን ስታጠራቅም ብዙ ዓመት ስለፈጀ፣ ስለዚህ ትግስት ያስፈልጋል። ሰውነታችንም ቦርጭን እንደምንድን ነው መሰላችሁ? እንደ ሰርቫይቫል መካኒዝም ነው። ሰርቫይቫል መካኒዝም ማለት ልክ አንድ ሰው ለመኖር ይቆጥባል አይደለ? በባንክ ይቆጥባል። ሰውነታችንም ትርፍ ነገር ካገኘ ካለችውም ላይ ቆጥቦ በቦርጭ መልክ ያስቀምጣል። ለመሰላችሁ ክፉ ነገር ይመጣል፣ ችግር ነገር ይመጣል ብሎ ስለሚያስብ ስታርቬሽን ረሃብ ይኖራል ብሎ ስለሚያስብ ነው። እንግዲህ ባዮሎጂካል የሆነ እንትን ነው
አዳፕቴሽን ነው፣ ምንም ማድረግ አይቻልም። ስለዚህ አንድ ሰው ባንክ እንደሚያስቀምጠው ሰውነታችንን ቦርጭ ሊያጠራቅም ይችላል ማለት ነው። ያንን ቦርጭ እንዴት አድርገን ወደ ኢነርጂነት እንጠቀመው ነው እንጂ ይሄ ሰርቫይቫል መካኒዝም ነው ማለት። ስለዚህ ያንን ለማፍረስ ያንን ሰርቫይቫል መካኒዝሙን እንግዲህ ለመቀልበስ ትግስት ያስፈልጋል። ፕላስ ቦርጭ ስንቀንስ መጀመሪያ ሰውነታችን የሚያስወግደው ምንድነው? ውስጣዊ ቦርጭ ነው የሚያስወግደው ማለት ነው። ውስጣዊ ቦርጭ በጣም ይሄ ቪሰራል ፋት የምንለው ጉበታችን ላይ፣ ኩላሊታችን ላይ፣ አንጀታችን ላይ፣ ልባችን ላይ በጣም ደም ስሮቻችን ውስጥ በኮሌስትሮል መልክ የተጠራቀመውን ስብ ነው መጀመሪያ የሚያስወግደው። ያንን ካስወገደ በኋላ ውሃ፣ ኤሌክትሮላይቶች ከስቡ ጋር የተጠራቀሙትን በሙሉ እነዛን ቀስ እያለ እያስወገደ ወደ ቦርጭ ማጥፋት ወደ ቦርጭ ማቃጠል የሚገባው ብዙ ወር ካቆየ በኋላ ነው። ስለዚህ አንድ ሰው ለምሳሌ በአንድ ሳምንት ውስጥ ለውጥ ማየት አልቻልኩም ማለት የለበትም። ምክንያቱም ሰውነታችን ከውስጥ ነው ቦርጭን የሚያቃጥለው ማለት ነው። ከውጭ ያለንን ቦርጭ ለምን አልቀነሰን ብለን ራሳችንን ማጨናነቅ የለብንም። ውስጣዊ ቦርጭ መጀመሪያ ይጠፋል። ከዛ ቀጥሎ ሰውነታችን ምንድን ነው የሚያደርገው? ጥገና ያካሂዳል። በተለይ አውቶፌጂ የምንለው ማለት ነው። አውቶፌጂ ያካሂዳል። ውስጣዊ ሴሎቻችን ያረጁትን ይቀይራል፣ የሞቱትን ይቀይራል። በቃ በአዲስ መልክ ያድሳል ሰውነት። ምክንያቱም ይሄ ነገር ቦርጩ ከማለቁ በፊት ውስጣዊ እድሳቴን ሊጨርስ ብሎ መጀመሪያ ቦርጩን ማጣት አይፈልግም። ስለዚህ መታገስ አለብን። ከዛ መጨረሻ ላይ ከብዙ ወራት በኋላ ውጫዊ ቦርጫችን መጥፋት ይጀምራል፣ በርን ማድረግ መቃጠል ይጀምራል ማለት ነው። ስለዚህ መጀመሪያ የውሃ ክብደት ነው የምንቀንሰው። ውሃ ምክንያቱም ስብን ለማጠራቀም ብዙ ውሃ፣ ብዙ ኤሌክትሮላይት ያስፈልጋል። ያንን ነው መጀመሪያ የምናቃጥለው። ቀጥሎ ውስጣዊ የሆኑ ቦርጮች ይቃጠላሉ፣ ጥገና ይካሄዳል፣ መጨረሻ ላይ ስባችን ይቃጠላል ማለት ነው። በዚህ ሂደት ነው ማለት ነው እንግዲህ ቦርጭ ልንቀንስ የምንችለው። ስለዚህ ለዚህ ደግሞ ትዕግስት ያስፈልጋል ማለት ነው። ያለ ትዕግስት ምንም የሚሆን ነገር የለም። ስለዚህ ቦርጫችንም አንዳንድ ጊዜ ሪጌን ልናደርግ እንችላለን ማለት ነው። መልሶ ሊመለስብንም ይችላል አንዳንድ ጊዜ ማለት ነው። ምክንያቱም ሰርቫይቫል መካኒዝም ነው ስላልኳችሁ። ስለዚህ ይህንን ታግሰን አመጋገባችንን፣ ሌሎች የሚስተካከሉ ነገሮችን በማስተካከል መቀነስ እንችላለን። አሁን ቀጥታ ለመግቢያ ያክል ከነገርኳችሁ ወደ ስህተቶቹ ነው የምመጣው። የመጀመሪያው ስህተት እንግዲህ የሆርሞኖችን ተጽዕኖ አለመረዳት ነው። አሁን ቅድም ላይ እንደነገርኳችሁ ማለት ነው። በተለይ የኢንሱሊን ሆርሞን፣ የታይሮይድ ሆርሞን፣ እነዚህ ደግሞ የረሃብ ሆርሞን የምንላቸው ሌፕቲን ሆርሞን እና ግሬሊን ሆርሞን የምንላቸውን መጀመሪያ ባላንስድ መሆን አለባቸው፣ መመጣጠን መቻል አለባቸው። የሴቶችም ላይ ያለው ይሄ የኢስትሮጅን ሆርሞን በተለይ የፔሪድ መዛባት እንዲሁም ደግሞ ፖሊሲስቲክ ኦቫሪያን ሲንድሮም የምንለው ይሄ የእንቁላል የሚመረትበት ቦታ ላይ ፈሳሻ ዘልጤዎች ካሉ እነዚህ ለራሱ የሴቷን ክብደት ለመቀነስ በጣም አስቸጋሪ ሊያደርጉ ይችላሉ። ክብደቷንም ሊጨምሩ ይችላሉ ማለት ነው። የኢንሱሊንም ሆርሞን በበላነው ቁጥር በተለይ ጣፋጭ ምግቦችን ባበዛን ቁጥር ሰውነታችን ስብን እንዲያጠራቅም ነው የሚያደርገው ማለት ነው። ይሄ ኢንሱሊን የምንለው በተለይ ለረዥም ጊዜ ጣፋጭ ምግቦችን የምታዘወትሩ ከሆነ ኢንሱሊን ሆርሞን በሴሎቻችን ተቀባይነት ያጣል፣ ወይም ደግሞ ይሄ ኢንሱሊን ሬዚስታንስ የምንለው ነገር ይከሰታል። ኢንሱሊን ሬዚስታንስ በጣም ለጤናችን በርካታ ዘርፈ ብዙ ችግሮችን ያመጣል። ስለዚህ የኢንሱሊን ሆርሞን፣ የታይሮይዱን ሆርሞን፣ የረሃብ ሆርሞኖችን፣ የኤስትሮጅን ሆርሞኖችን ሳናስተካከል፣ የኮርቲሶል ሆርሞን፣ እነዚህ ሆርሞኖች ኦፕቲማይዝድ ሳይሆኑ ቦርጭን እቀንሳለሁ ማለት ድካም ነው ማለት ነው። ስለዚህ እነዚህን አንድ በአንድ ወደፊት ስለምናወራ በየመካከሉ እነዚህን ሆርሞኖች በተለይ የጤና ቼክአፕ ያስፈልጋል። በተለይ ልፋት ውስጥ ከመግባታችሁ በፊት መጀመሪያ ጤናማ መሆን አለባችሁ። ቼክአፕ አድርጋችሁ ነው ወደ ቦርጫችሁ መግባት ያለባችሁ ማለት ነው። በሁለተኛ ደረጃ ከአመጋገብ ነው እንግዲህ ወደ ሁለተኛው እየመጣን ነው። መጀመሪያ ሆርሞን ነው ማስተካከል ያለባችሁ፣ ፕላስ ደግሞ ወደ ሁለተኛው ወደ አመጋገብ ነው ማለት ነው እንግዲህ። ምክንያቱም እያንዳንዱ የሰውነታችን ነገር የሚቆጣጠረው ሆርሞናችን ነው ማለት ነው። ኬሚካል ሜሴንጀር ስለሆነ አመጋገብ ላይ በተለይ እንግዲህ ብዙዎቻችን ሳይርበን እንመገባለን፣ ብዙ እንመገባለን። በቀን 4 ጊዜ 5 ጊዜ 6 ጊዜም ይመገባለን መክሰስን ጨምሮ ማለት ነው። ይሄ ለቦርጭ ለመቀነስ አስቸጋሪ ነው የሚያደርገው ማለት ነው። አመጋገባችንን ብናስተካክልም ግን ፍሪኩዌንሲው ብዙ የምንበላ ከሆነ ሳይርበን የምንበላ ከሆነ ማለት ነው፣ በተለይ መቀነስ ከፈለግ ሳይርበን መመገብ የለብንም። ሌላው ደግሞ የምንመገበው ምግብ አይነቱን መጠኑንና ቅደም ተከተሉን ማወቅ አለብን ማለት ነው። በተለይ አይነት ለምሳሌ እነዚህ ፕሮቲን አለ፣ ካርቦሃይድሬት አለ፣ እንዲሁም ደግሞ ስብ አለ፣ አትክልት አለ፣ አትክልትና ፍራፍሬ ወይም ደግሞ ፋይበር አለ። እነዚህን እንዴት ነው መጠናቸውን አክቹዋሊ አሁን በግራም ወይም ደግሞ በሆነ ተለክቶ እያንዳንዱ ሰው መውሰድ ይከብደዋል። አክቹዋሊ በግራም እየለካ እነዚህ ምግቦች ከመውሰድ ምንድን ነው እንደ አጠቃላይ ጋይድላይን የምነግራችሁ በተለይ ስብና ፕሮቲኖችን 50% ገበታችሁ ላይ ለምሳሌ በአንድ ጊዜ ወይ ቁርስ ላይ ወይ ምሳ ላይ ወይ ራት ላይ የምትበሉት ነገር ምንድነው መሆን ያለበት? 50% ፕሮቲንና ስብ ነው መሆን ያለበት። ጤናማ የሆኑ ፕሮቲኖችና ስቦች መሆን አለባቸው 50% ማለት ነው። አሁን ይህንን በግራም ለክቶ ማስቀመጥ ስለሚያስቸግር ማለት ነው። የተቀረው 30% ደግሞ ምን ይሆናል? አትክልት ይሆናል ማለት ነው። አትክልት ወይም ፍራፍሬ ይሆናል ማለት ነው። ከዛ የተቀረችው 15% ካርቦሃይድሬት ይሆናል ማለት ነው። ስለዚህ ገበታ ላይ እነዚህን ነገሮች ሬሽዋቸውን ማወቅ ነው ያለባቸው። ስትመገቡ 50% ፕሮቲን እና ስብ ነው፣ የተቀረው 35% አትክልትና ፍራፍሬ ነው፣ 15%ቷ ካርቦሃይድሬት ትሆናለች ማለት ነው። ሌላው ቅደም ተከተል አመጋገብ ላይ ቅደም ተከተል ማወቅ አለባችሁ። ለምሳሌ መጀመሪያ ምንድን ነው መመገብ ያለባችሁ?
መጀመሪያ ሰላጣ ወይም ደግሞ አትክልት ብትመገቡ ይመረጣል። ምክንያቱም ቶሎ ብላችሁ እንድትጠግቡና ሌሎችን በተለይ የኢንሱሊን ሆርሞንን የማይጨምሩ ወይም ደግሞ ለቦርጭ የማያጋልጡ ምግቦችን ከመመገባችሁ በፊት መጀመሪያ አትክልት ብትመገቡ ጥሩ ነው። አትክልት ከእንትን ጋር ከሰላጣ በወይራ ዘይት ጋር ሳላድ ድሬሲንግ ለራሱ ስታደርጉ ድሬስ ስታደርጉ አትክልታችሁን የወይራ ዘይትን መጠቀም ያለባችሁ ማለት ነው። በደንብ አድርጋችሁ ቪታሚኖችን ኤክስትራክት አድርጋችሁ ለመጠቀም እንዲመች በወይራ ዘይት አትክልትን መጀመሪያ ትመገባላችሁ። በሁለተኛ ደረጃ ፕሮቲንና ስቦችን ትመገባላችሁ ማለት ነው፣ 50% ማለት ነው። መጨረሻ ላይ ካርቦሃይድሬት ጣፋጭ ምግቦችን ከጠገባችሁ ልትጠግቡ ትንሽ ሲቀራችሁ ማለት ነው። ስለዚህ አሁን ይሄ ቦርጫችሁን ለመቀነስ ከፍተኛ አስተዋጽኦ ስለሚያ ምክንያቱም ካርቦሃይድሬት እና የተቀነባበሩ ጣፋጭ ምግቦች ናቸው ለቦርጭ የሚያጋልጡን በብዛት ማለት። ስለዚህ እነሱን መጨረሻ ላይ እንመገባለን። ይህንን በዚህ ቅደም ተከተል ነው ማለት ነው መሄድ ያለብን። በአራተኛ ደረጃ ከፈለጋችሁ ደግሞ የተለያዩ ኤሌክትሮላይቶችን፣ ቪታሚኖችን፣ ፍራፍሬ ሊሆን ይችላል ከተወሰነ ደቂቃ በኋላ መውሰድ ትችላላችሁ። ስለዚህ አመጋገባችሁን መጠኑን፣ አይነቱን፣ ቅደም ተከተሉን ማወቅ አለብን ማለት ነው። ብዛት ደግሞ በቀን ለምሳሌ ቁርስ ላይ በብዛት ስብ ነገር ብትመገቡ ይመከራል። ስብ እንቁላል ሊሆን ይችላል፣ አቮካዶ ሊሆን ይችላል፣ እንዲሁም ደግሞ ከዚህ በፊት የሰራሁት አለ ለምሳሌ የቅቤ ቡና ሊሆን ይችላል። እነዚህን አይነቶች በተለይ የቅቤ ቡና ቁርስ ላይ ብትወስዱ ምንም ሳይረባችሁ ለረዥም ሰዓት መቆየት ስለምችሉ ይህንን ቁርስ ላይ መመገብ ትችላላችሁ። ምሳ ላይ ፕሮቲንና የተወሰነ ካርቦሃይድሬት ወይም ደግሞ አትክልት መውሰድ ትችላላችሁ ማለት ነው። ስለዚህ ይህንን መውሰድ ነው። እራት ላይ በብዛት አትክልትን በወይራ ዘይት ድሬሲንግ መውሰድ ትችላላችሁ። አትክልቶቹንና የወይራ ዘይትን በአንድ ላይ ስትወስዱ በጣም ቪታሚንና ሚኔራሎችን ለማግኘት ትጠቀማላችሁ ማለት ነው። ስለዚህ በቀን 3 ጊዜ አንድ ሰው ለመመገብ ከፈለገ እንደዚህ አይነቶችን የምግብ ቅደም ተከተልና መጠኑን በማወቅ ብቻ ቦርጩን መቀነስ ይችላል ማለት ነው። ሬሾውን ማወቅ አለባችሁ። ሌላው መጠንቀቅ ያለባችሁ ምግብ ላይ የተቀነባበሩ ምግቦችን በተለይ ከሱፐር ማርኬት የምትገዟቸውን ማናቸውንም አይነት የምግብ ውጤቶችን መጠንቀቅ መቻል አለባችሁ። በተለይ ቦርጭ ለመቀነስ ካሰባችሁ ከሱፐር ማርኬት የሚገዙ ነገሮችን አለመጠቀም፣ ቤታችሁ ሰርታችሁ መመገብ፣ ምግብ ቤት አለመመገብ፣ ቤታችሁ መመገብ፣ እንዲሁም ደግሞ የምግብ ማጣፈጫዎችንም መጠንቀቅ አለባችሁ። በተለይ ስኳር አይመከርም። ስኳርን በጣም በከፍተኛ ሁኔታ 15% ነው ጣፋጭ ምግቦችን መመገብ ያለባችሁ፣ መቀነስ አለባችሁ። ማጣፈጫም ቢሆን ምግብ ላይ ስትጠቀሙ በጣም በትንሹ፣ ካልሆነም ደግሞ በሌላ ጤናማ በሆነ ማጣፈጫ መጠቀም አለባችሁ። የምግብ ዘይቶችንም እንደዛው፣ ስለ ምግብ ዘይቶች ሰርቻለሁ፣ እነሱንም መጠንቀቅ አለባችሁ። መጥፎ የሆኑትን ማስወገድ አለባችሁ ማለት ነው። ስለዚህ አመጋገብን የተመለከተ ይሄ ነው ዋናው ነገር ከሆርሞን ቀጥሎ። ሌላው ሶስተኛው ዋናው ነገር ብዙ ስህተት የሚፈጸመው ጾም አለመጾም ነው። ጾም እንግዲህ ቦርጭ ለመቀነስ በጣም ያስፈልጋል፣ በጣም አስፈላጊ ነው፣ የጀርባ አጥንት ነው ማለት ነው። አሁን ለምሳሌ አንድ ሰው እንደነገርኳችሁ ቁርስ፣ ምሳ፣ እራት እነዚህ በቀን 3 ጊዜ እየተመገበ ቦርጭን ሊቀንስ አይችልም ማለት ነው። በጣም ብዙ ካሎሪ ሰውነታችን ስለሚያገኝ ብዙ ምግብ የምንበላ ከሆነ ሰውነታችን ስብን ከማቃጠል ይልቅ ዳይተሪፋት ወይም ደግሞ ከምንበላው ምግብ እያቃጠለ መጠቀም ይጀምራል ማለት ነው። በቀን 3 ጊዜ የምንመገብ ከሆነ ማለት ነው። እኛ የምንፈልገው ዓላማችን ምንድነው? ቦዲ ፋታችን እንዲቃጠል ነው፣ የሰውነታችን ስብ እንዲቃጠል ነው እንጂ ከምግብ የምናገኘውን ጉልበት እንዲቃጠል አንፈልግም ማለት ነው። ምክንያቱም መቀነስ ስለምንፈልግ ያንን ለማድረግ በቀን 3 ጊዜ ላለመመገብ፣ ያንን ለማስቀረት መጾም አለብን ማለት ነው። በተለይ ቦርጭ ለመቀነስ የምትፈልጉ ሰዎች መጾም አለባችሁ ማለት ነው። በተለይ ይሄ ኢንተርሚተንት ጾም የምንለው ማለት ነው። ኢንተርሚተንት ጾም ቪዲዮ ሰርቻለሁ፣ የተብራራ መረጃ አለ። ከፈልጋችሁ ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ ሙሉ መረጃውን ማየት ትችላላችሁ ማለት ነው። ስለዚህ ይሄ ጾም ምንድነው? እንዴት ነው የምንጾመው? አዳራችንንና ቁርሳችንን በመዝለል ነው ማለት ነው። ቁርሳችንን እንግዲህ የምንዘለው ዝም ብለን አይደለም። የተወሰኑ አሁን ወደኋላ ላይ ነግራችኋለሁ፣ ጤናማ የሆኑ ፍራ እንትኖችን ፈሳሾችን በመውሰድ ነው። ቁርስ ላይ ሳንበላ እስከ ምሳ ለመቆየት እስከ 4 ሰዓት እስከ ረፋዱ ለመቆየት እስከ 5 ሰዓትም ሊሆን ይችላል። ብቻ ከማታ 12 ሰዓት እስከ ረፋዱ 4 ሰዓት ብትቆዩ ለምሳሌ 16 ሰዓት መጾም ትችላላችሁ። እስከ 6 ሰዓት እስከ ቀኑ ከቆያችሁ ደግሞ 18 ሰዓት መጾም ትችላላችሁ። በዚህ ሰዓት እንግዲህ ውሃና እዚህ የተፈቀዱ ፈሳሾች አሉ፣ ነግራችኋለሁ። ውሃ መውሰድ ትችላላችሁ፣ ኤሌክትሮላይቶች መውሰድ ትችላላችሁ። እዚህ ጋር የሎሚ ጁስ፣ አፕል ሳይደር ቪኔገር በዚህ በ16 ሰዓቱ ዊንዶ ውስጥ ማለት ነው። እነዚህን እየወሰዳችሁ ለ16 ሰዓት አንዳንድ ጊዜ ጀማሪም ከሆናችሁ ከከበዳችሁ ደግሞ እስከ 3 ሰዓት እስከ 2 ሰዓት እየቆያችሁ አዳራችሁን በመጾም ሰውነታችሁ ቦዲፋት ወይም ደግሞ የሰውነታችሁ ቦርጭ እንዲያቃጥል ጊዜ መስጠት አለባችሁ ማለት። ስለዚህ ጾምን በተለይ የእድገት ሆርሞን ወይም ደግሞ ይሄ ግሮዝ ሆርሞን የምንለውን በ2000 እጥፍ ይጨምረዋል መጾም ማለት ነው። ጾም እንግዲህ በጣም ፈጣሪ ከሰጠን ጸጋዎች አንዱ ነው። ያ ደግሞ የኢንሱሊን ሆርሞን እንዲቀንስ ቦርጫችን እንዲቃጠል ያደርገዋል ማለት ነው። ኢንሱሊን ሆርሞን ሲቀንስ ሰውነታችን በርን ያደርጋል ማለት ነው። ቦርጭን ያቃጥላል ማለት ነው። ስለዚህ ጠላታችን ማን ነው ማለት ነው? ኢንሱሊን ሆርሞንም ነው አክቹዋሊ ጠላታችን ሳይሆን
በቃ ቦርጭን ለመቀነስ በጣም የሚያስቸግረን ሆርሞን ኢንሱሊን ሆርሞን ነው ማለት ነው። ስለዚህ እሱን ለመቀነስ መጾም ያስፈልጋል ማለት ነው። ይህንን ካላደረጋችሁ በቀን ሶስት ጊዜ በመመገብ ብቻ ጾምን እንትን ቦርጭን መቀነስ አትችሉም። አሁን በጾም ሰዓት ደግሞ አክሴፕቴብል የሆኑ ፈሳሾችን የሚፈቀዱ ፈሳሾችን ቅድም ላይ እንደነገርኳችሁ ለምሳሌ አፕል ሳይደር ቪኔገር መውሰድ እንችላለን። ከውሃ ጋር ቀላቅለን ጧጧት ላይ ለምሳሌ መውሰድ እንችላለን። ከፈለግ ሌሊት ላይ መውሰድ እንችላለን። እስከ ምሳ ሰዓት ለምሳሌ መጾም ከፈለግን አዳራችንን ጨምሮ እስከ 18 ሰዓት አፕል ሳይደር ቪኔገር በተለይ ጧጧት ላይ ብትወስዱት አሪፍ ነው። የቅቤ ቡና ቅድም ላይ እንደነገርኳችሁ ጧጧት ላይ ስብ ነገር መውሰድ ይቻላል እና ያ ደግሞ ጾማችሁ እስከ 8 ሰዓት ቀን ድረስ እስከ 7 ሰዓት እንድትቆዩ ያግዛችኋል። የቅቤ ቡና መውሰድ ትችላላችሁ። የእርድ ሻይ ስለነዚህም ጉዳይ ቪዲዮ ሰርቻለሁ አክቹዋሊ፣ ስለ ቅቤ ቡና፣ የእርድ ሻይ፣ አረንጓዴ ሻይ፣ ግሪንቲ እነዚህ ይፈቀዳሉ። ግን መጠንቀቅ ያለባችሁ ምንድን ነው? ሻዮቹ ማጣፈጫ ስትጠቀሙ ስኳር መጠቀም የለባችሁም ማለት ነው። ስኳር ከተጠቀማችሁ ጾማችሁ ይፈርሳል ማለት ነው። የኢንሱሊንን ሆርሞን እንዲጨምር ታደርጉታላችሁ። ያ ደግሞ ቦርጫችሁ እንዳይቃጠል ይሆናል። አደጋ ነው ያለ፣ ልፋታችሁ ገደል ይገባል። የሎሚ ጁስ፣ ውሃ፣ ቤኪንግ ሶዳ ደግሞ አንድ የብርጭቆ ውሃ ላይ በተለይ ስንጾም ሰውነታችን አሲዳማ ይሆናል ማለት ነው። ያንን ለመቀነስ በተለይ ጾም ልንፈታ የተወሰነ ሰዓት ሲቀረን፣ 2 ሰዓት 3 ሰዓት ሲቀረን ቤኪንግ ሶዳ ከውሃ ጋር ቀላቅለን ብንጠጣ በጣም ወሳኝ ነው። መረቅም መውሰድ እንችላለን። መረቅም በተወሰነ መልኩ ጾምን ልንፈታ ስንል አካባቢ አቅራቢያ በጣም የሚርበን ከሆነ መውሰድ እንችላለን። እነዚህም ፈሳሾች መውሰድ ምንድን ነው ቪታሚኖችን ሚኔራሎችንም እንዳናጣ ቶሎም ደግሞ ስብ ቶሎ እንዲቃጠልልን ያግዛሉ ማለት ነው። በጥንቃቄ ስኳር ሳንጨምር ከወሰድናቸው ማለት ነው። አምስተኛው ስህተታችን ምንድን ነው? በቂ ቪታሚንና ሚኔራሎችን አለመውሰድ ማለት ነው። በተለይ ቬጋን የሆናችሁ ሰዎች ለዚህ ተጠቂ ናችሁ። አሁን ብዙ ጊዜ በውስጥ መስመር ከሚጠየቁ ጥያቄዎች መካከል ቦርጭን ለመቀነስ ጾም እየጾምኩ ነበረ፣ ነገር ግን ጸጉሬ ረገፈብኝ፣ ጸጉሬ እንዳለ አለቀ፣ ጥፍሬ ተነቃቀለ፣ ከንፈሬ ተላላጠ፣ ጥርሴ መድማት አመጣ፣ በቃ የተለያዩ የሰውነት ለውጦች ሰውነት ላይ አሉ የሚል ነገር አለ፣ መገጣጠሚያ ህመም ሊያጋጥማችሁም ይችላል ማለት ነው። ስለዚህ ይሄ ለምንድን መሰላችሁ? በተለይ ስትጾሙ እንዲሁም ደግሞ ቦርጭ ስንቀንስ ሰውነታችን ቦርጭ ሲቀንስ ብዙ ኤሌክትሮላይቶችን ብዙ ውሃ እናጣለን፣ ሰውነታችን ያጣል ማለት ነው። ምክንያቱም ቦርጩ ብዙ ጠቃሚ ቪታሚንና ሚኔራሎችን እንዲሁም ውሃ ጨውም ጨምሮ ማለት ነው ኤሌክትሮላይቶችን ይይዛል። ስለዚህ ቦርጩ ሲቀንስ አብሮ ከሰውነታችን ስለሚወገድ ስለዚህ ለቪታሚንና ለሚኔራል እጥረት እንጋለጣለን። እንግዲህ እዚህ ላይ መጠንቀቅ ያለባችሁ ማለት ነው። ስለዚህ በብዛት እንግዲህ ይሄ ችግር እንዳያጋጥመን አትክልት ማብዛት አለብን ማለት ነው። በተለይ ጾሙን ስንፈታ እንደነገርኳችሁ መጀመሪያ አትክልት መመገብ አለባችሁ። በወይራ ዘይት ድሬስ አድርጋችሁ ወይ በኮኮናት ዘይት ማለት ነው። ስለዚህ አትክልት በብዛት መመገብ አለባችሁ። አትክልቱን ለመመገብ ከከበዳችሁ በብሌንደር ትፈጩና በብሌንደር ትፈጭታችሁ በጁስነት መልክ መጠጣት ትችላላችሁ። የኤሌክትሮላይት ፓውደር፣ የኤሌክትሮላይት ዱቄት ወይም ደግሞ ውሃ ትጠጡ። ጨውም የተወሰነ ጠብ አድርጋችሁ በጨው መውሰድ ትችላላችሁ። ፍራፍሬዎችን መውሰድ አለባችሁ ከምግብ በኋላ። እንዲሁም የቪታሚንና የሚኔራል ሰፕልመንት መውሰድ አለብን ማለት ነው። አለበለዚያ እየጾም ቦርጭ እየቀነስን ለቪታሚንና ሚኔራል እጥረት እንዳደረጋለን። መጨረሻ ላይ ቦርጩን ስንቀንስ ጤናችን ይቃወሳል ማለት ነው። ይሄ ደግሞ ጥሩ አይደለም። ስለዚህ እነዚህን ነገሮች በተለይ የቪታሚንና ሚኔራል ሰፕልመንት አብራችሁ መውሰድ አለባችሁ። በተለይ እነዚህ የቪታሚን ቢ ኮምፕሌክስ ከቪታሚን ቢ1 እስከ ቢ12 ያሉት ቪታሚኖችን ለእጥረት እንዳደርጋለን። በቂ የሆነ አትክልትና ፍራፍሬ መውሰድ ካልቻልን ማለት ነው። ፕላስ ደግሞ የዚንክ እጥረት፣ የአይረን፣ የቪታሚን ዲ፣ የኦሜጋ3 እነዚህ ቪታሚኖችን እጥረት እንዳይከሰት በተለይ የቪታሚን ቢ ኮምፕሌክስ ሰፕልመንት መውሰድ ይኖርባቸዋል። የኦሜጋ3 ኤሌክትሮላይት ዱቄት ሊሆን ይችላል። እነዚህ ሰፕልመንቶችን ሴሌኒየም፣ ማግኒዥየም፣ ፖታሽየም እነዚህን ሰፕልመንቶች በብዛት መውሰድ መቻል አለብን ማለት ነው። አለበለዚያ ደግሞ አትክልት በደንብ ከተመገብን ቪታሚኖችን ማግኘት እንችላለን። ስለዚህ ትኩረት ማድረግ አለባችሁ። በተለይ ቬጋን የሆናችሁ ሰዎች ለጥረት እንዳትዳረጉ ጤናችሁ ይቃወሳል ማለት ነው። ይህንን ሁልጊዜ መጠንቀቅ መቻል አለባችሁ። ስድስተኛው ስህተታችን ምንድን ነው? ዘገምተኛ የሆነ የምግብ እንሽርሽሪታችንን አለመገንዘብ ነው። አናቅም። አሁን ለምሳሌ ዘገምተኛ የምግብ እንሽርሽሪት ማለት ምን ማለት ነው? እኛ ብዙዎቻችን አናቅም። አክቹዋሊ እንግዲህ ዘገምተኛ የሆነ የምግብ እንሽርሽሪት የሚከሰትበት አጋጣሚዎችና ሁኔታዎች አሉ። የመጀመሪያው እድሜያችን ነው። በተለይ አይታችሁ ከሆነ እነዚህ ሴቶች ለምሳሌ ርጣት ላይ ሲደርሱ ወይም ደግሞ ይሄ ሜኖፖዛል ቤሊፋት የምንለዋለን ሴቶች ከአርባ ዓመት በኋላ ቦርጭን ለመቀነስ በጣም ይቸገራሉ። በእድሜያቸው ምክንያት የምግብ እንሽርሽሪታቸው ይሄ ሜታቦሊዝማቸው ስሎ ይሆናል፣ ዘገምተኛ ይሆናል። ስለዚህ እዛ ላይ ምንድነው ማድረግ ያለባቸው እነዚህ ሴቶች? አሁን ለምሳሌ አመጋገባቸውን በቀን አንድ ጊዜ ወይ ሁለት ጊዜ ማድረግ አለባቸው። በተለይ ይሄ ኦማድ የምንለው ኦማድ ማለት በቀን አንድ ጊዜ ብቻ ይመገባሉ ማለት ነው። ወይ ማታ ላይ ወይም ደግሞ ቀን ላይ አንድ ጊዜ ብቻ ይመገባሉ። ከዛ የነገርኳቸውን ፈሳሾች እየወሰዱ ይጾማሉ። በዛ መልኩ ሆርሞናቸውንም ቼክ እያደረጉ ማለት ነው። በተለይ ርጣት ላይ ያሉ ሴቶች በጣም ቦርጭ ያስቸግራቸዋል። ሆርሞናቸው መጀመሪያ ኦፕቲማይዝድ ተመርምረው ቼክ ማድረግ አለባቸው። ፕላስ በቀን አንድ ጊዜ ወይ ሁለት ጊዜ ብቻ ነው መመገብ ያለባቸው ማለት ነው። ፕላስ ደግሞ ማስተካከል ያለብንም ነገር ወደኋላ ላይ ሌሎች አሉ ነግራቸዋለሁ። ስለዚህ እድሜ አንዱ መሰናክል
ሊሆን ይችላል። በዚህ ጊዜ ዘገምተኛ ከሆነ የተለየ የሆነ አመጋገብና እንትን ይጠይቃል ማለት ነው። ሌላው የታይሮይድ ሆርሞን እጥረት ካለብን ማለት ነው። ቅድም ላይ እንደነገርኳችሁ ሆርሞን ከፍተኛ ተጽዕኖ አለው። በተለይ ሴቶች አሁን የእንቅርት ሆርሞን ችግር ብዙ ጊዜ ያጋጥማቸዋልና ይበዛል ከወንዶች አንጻር። ስለዚህ የታይሮይድ ሆርሞናችን ዝቅተኛ ከሆነ ወይም ደግሞ ሃይፖታይሮይዲዝም የምንለው ነገር ካለባት አንድ ሴት ቦርጯ በጣም በከፍተኛ ሁኔታ ስቱት ቦርን ይሆናል ማለት ነው። በጣም አስቸጋሪ ቦርጭ፣ የፈለገችውን ብትመገብ የፈለገችውን ነገር ብታደርግ አይቀንስም። ስለዚህ የታይሮይድ ሆርሞኗን ቼክ ማድረግ አለባት። በተለይ ሴቶች ተጋላጭ ናቸው። ቦርጫችሁ በአመጋገብ የማይቀንስ ከሆነ ሆርሞናችሁን የታይሮይድ ምርመራ ማድረግ ያስፈልጋል ማለት ነው። ስለዚህ ይህም ዘገምተኛ ሊያደርግብን ይችላል። ቦርጫችንም ቶሎ አይወገድም። ሌላው የሆድ ዕቃ ችግር ነው። በተለይ የሆድ ድርቀት ጋዝ ነገር ካለብን በተለይ የሆድ ድርቀት ኮንስቲፔሽን የምንለው ነገር ካለብን በተገቢ ሁኔታ ቦርጭ መቀነስ አይቻልም። ይሄ እንግዲህ ብዙዎቻችሁ ችላ ትሉታላችሁ እንጂ በጣም ከባድ ነው። ስለዚህ የሆድ ዕቃ ችግር፣ የጨጓራ ህመም ካለብን እንዲሁም ደግሞ አንጀት ላይም ቁስለት ካለ የአንጀት ብግነትም ካለ በተለይ ስለ አንጀትና ስለ ጨጓራ የተመለከቱ መረጃዎች፣ ስለ ሆድ ድርቀት የተመለከተ መረጃ ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ። እነዚህ የሆድ ዕቃ ችግር እያሉ ጉበታችን ላይ ችግር እያለ በተአምር ቦርጭ መቀነስ አይቻልም። መጀመሪያ እነዚህን አስተካክላችሁ ጤናማ መሆን አለባችሁ ማለት ነው። ሌላው ስፖርታዊ እንቅስቃሴ አለማድረግ ነው። ይህንን ወደኋላ ላይ እነግራችኋለሁ። ስፖርታዊ እንቅስቃሴም ደግሞ ብዙዎቻችን እንንቀዋለን ማለት ነው። አሁን ወደዚህ እነግራችኋለሁ አብሬ። በተለይ ስፖርታዊ እንቅስቃሴ አይታችሁ ከሆነ አሁን ወደ ገጠር አካባቢ ስትሄዱ ሴቶቹም ወንዶችም በነገራችን ላይ የሚበሉት አጥተው አይደለም። ከከተማ ሰው እንደውም የተሻለ ኢኮኖሚ አላቸው፣ ገጠር ላይ ያሉ ሰዎች ማለት ነው። ምንድነው እንቅስቃሴ ያደርጋሉ። አሁን ከተማ አካባቢ ላይ ሁሉንም ነገር በዘመናዊ መልኩ የተቀነባበረ ነገር ስለሆነ ጉልበት ኢነርጂ አያወጡም ማለት ነው። ገጠር ላይ ግን እንጨት ይሰብራሉ፣ ውሃ ይቀዳሉ፣ ባሎቻቸውን ወንዶችን ያግዛሉ። ብዙ ኢነርጂ ስለሚያወጡ አሁን ሴቶች ቦርጭ አታዩም። ወንዱም ላይ ጡንቻ ነው እንጂ ቦርጭ አታዩም። ለምን መሰላችሁ? ፊዚካል አክቲቪቲ አካላዊ እንቅስቃሴ በጣም ወሳኝ ስለሆነ ነው። ብዙዎቻችን እኔ በአመጋገብ ብቻ ቦርጭ መቀነስ ነው የምፈልገው፣ ሌላ ነገር መስራት አልፈልግም ትላላችሁ። ነገር ግን ይሄ በተአምር የሚሆን ነገር አደረገም። ከጾሙ ጋር አብሮ ከአመጋገባችሁ ጋር አብሮ አካላዊ እንቅስቃሴ ወይም ደግሞ የተወሰነ ካሎሪ በእንቅስቃሴ በርን ማድረግ ማቃጠል አለባችሁ ማለት ነው። በተለይ አካላዊ እንቅስቃሴ የእድገት ሆርሞንን ወይም ደግሞ ይሄ ሂውማን ግሮዝ ሆርሞንን በ700 እጥፍ ይጨምረዋል። ያ ማለት የኢንሱሊንን ሆርሞን በከፍተኛ ሁኔታ እንቀንሰዋለን ማለት ነው። ያ ማለት ቦርጫችን የመቃጠል እድሉ ሰፊ ይሆናል ማለት ነው። ስለዚህ ይሄ በጣም አስቸጋሪ ነው። ማናደርግ ከሆነ እንቅስቃሴ ማናደርግ ከሆነ በጣም አስቸጋሪ ነው ማለት ነው። ይህንን ቻንስ እናጣለን። ፕላስ ደግሞ የምግብ ሽርሽሪታችን ፈጣን ይሆናል ማለት ነው። እዚህ ላይ እንደነገርኳችሁ የምግብ ሽርሽሪታችን ዘገምተኛ ከሆነ ቦርጭን መቀነስ ያስቸግራል፣ ወይም ደግሞ ሴት ፖይንት ላይ እንሆናለን ማለት ነው። ለዚህ ነው እንግዲህ በጣም አስቸጋሪ ስለሚሆንብን ተስፋን ቆርጥና ወደ ድሮ አመጋገብ እንመለሳለን ማለት ነው። ስለዚህ ያንን ለማስወገድ በተለይ የሚያስቸግር አይነት ቦርጭ ካላችሁ አካላዊ እንቅስቃሴ ማድረግ ግዴታ ነው ማለት ነው። ስለዚህ ይሄ አንዱ ነው። ሌላኛው ስህተት የምትሰሩት በቂ እንቅልፍ አለመተኛት ነው። በተለይ ይሄ ሜላቶኒን የምንለው ሆርሞን ለሰውነታችን ቦርጭ እንዲቃጠል፣ ሂውማን ግሮዝ ሆርሞን እንዲጨምር፣ በዛ ላይ ደግሞ የኢንሱሊን ሆርሞን ደግሞ እንዲቀንስ ያደርጋል ማለት። ስለዚህ ብዙ ጊዜ አይታችሁ ከሆነ ቦርጭ የሚቀነሰው ወይም ደግሞ ሰውነታችን ለውጥ የምናየው አዳራችንን ነው። ጠዋት ላይ ወይም ደግሞ ብዙ እንቅልፍ ከተኛም በኋላ ሰውነታችን ላይ ለውጥ እናያለን፣ ቪዚብል የሆነ ለውጥ ማለት። ለምን መሰላችሁ? አዳራችንን ሰውነታችን ሌላ ነገር አያስብም እና እኛን የማገገም ስራ፣ የማያስፈልጉ ነገሮችን ማስወገድ፣ ቦርጭን ማቃጠል ስራ ሊሰራ ይችላል ማለት። ስለዚህ እንቅልፍ ካልተኛን ግን ሲምፓቴቲክ ነርቪዮስ ሲስተም የምንለው ነገር አለ። እዛ ላይ ከሆን ግን ቀን ላይ ስትረስ ላይ ከሆን ሰውነታችን ቦርጭን ማቃጠል ሳይሆን በሌሎች ስራዎች ቢዚ ይሆናል ማለት። ስለዚህ በተለይ አዳራችንን በቂ እንቅልፍ መተኛት አለብን። ብዙ ሰው አሁን ቦርጭን ለመቀነስ እየሞከረ ነገር ግን 2 ሰዓት 3 ሰዓት ብቻ 4 ሰዓት የሚተኛ ከሆነ ከንቱ ድካም ነው የሚሆነው። ስለዚህ ይሄንን መረሳት የለበትም፣ ወሳኝ ነው ማለት ነው እንቅልፍ። ሌላው እንደነገርኳችሁ ውጥረት፣ ጭንቀት ካለብን ማለት ነው። ይሄም ከአካል እንትን እንቅልፍ ካለመተኛት ጋር እንዲሁም አካላዊ እንቅስቃሴ ካለማድረግ ጋር ይያያዛል። ስለዚህ አንድ ሰው ለምሳሌ በስራ ምክንያት ሊሆን ይችላል፣ በትዳር ምክንያት ሊሆን ይችላል፣ በማህበራዊ ኑሮ ሊሆን ይችላል፣ በተለያዩ ነገሮች እንግዲህ ራሱን ቢዚ ሊያደርግ ይችላል ማለት ነው። እንቅልፍም ማንተኛ ከሆነ በተለይ ይሄ የኮርቲሶል ሆርሞን ይጨምራል ማለት ነው። የኮርቲሶል ሆርሞን እንግዲህ ውጥረት ውስጥ ስንሆን ይበዛል። የኮርቲሶል ሆርሞን ደግሞ ምንድነው? እንደ ግሉኮኮርቲኮይድ ነው ማለት ነው። ግሉኮኮርቲኮይድ ማለት ስኳርን ያመርታል ማለት ነው። ስትረስ ውስጥ ውጥረት ውስጥ ስንሆን እንቅልፍ ካልተኛን ሰውነታችን ስኳር ያመርታል፣ የሆነ ችግር አለ አደጋ አለ ብሎ ነው የሚያስበው ማለት ነው። ስለዚህ ሰው ቦርጭን ማጠራቀም እንጀምራለን ማለት ነው። ስለዚህ ውጥረት፣ ጭንቀት ካለብን ይሄ የእድገት ሆርሞንም ይቀንሳል፣ የኢንሱሊን ሆርሞን ይጨምራል ቦርጫችን። ኢንሱሊን ደግሞ ከበዛ ቦርጭ እንዲያጠራቅም ነው የሚያደርገው ሰውነታችንን ማለት ነው። ስለዚህ ውጥረት፣ ከፍተኛ ጭንቀት፣ እነዚህ ማስወገድ አለባችሁ። በተለይ አካላዊ እንቅስቃሴና በቂ እንቅልፍ ከተኛችሁ ይሄ ነገር ይወገዳል። ይሄ አንደኛው ስህተታችሁን ማስተካከል ነው። አስረኛውና የመጨረሻው ምንድን ነው? በተለይ መድኃኒቶችንና ኬሚካሎችን የተመለከተ ነው። መድኃኒቶች ከፍተኛ ተጽዕኖ አላቸው። እንግዲህ እኛ ብዙ ሰው አያውቅም ይሄን ነገር። በተለይ ሴቶች አሁን ለምሳሌ የእርግዝና መከላከያ መድኃኒት ትወስዳላችሁ።
ብዙዎቹ አብዛኞቹ የእርግዝና መከላከያ መድኃኒቶች ክብደት የሚጨምሩ ናቸው ማለት ነው። ይሄ ሆርሞን ለውጥ ስለሚያመጡ ማለት ነው። በተለይ ይሄ የኢስትሮጅን ሆርሞን የምንለውን በከፍተኛ ሁኔታ ይጨምሩት ይችላሉ፣ እዛ እርግዝና መከላከያው ላይ ሆርሞኖቹ ስለሚበዙ ማለት ነው። ስለዚህ ይሄ ካለ የእርግዝና መከላከያ እየወሰዳችሁ ለምንድን ነው ቦርጭ የማይቀንሰው? እኔ እኮ ምግብ አልበላም፣ እኔ ሁልጊዜ የምጠጣው እኮ የዝንጅብል ሻይ ነው፣ የሎሚ ሻይ ነው፣ ጨጓራዬ ተላጠ፣ ነገር ግን ቦርጭ አልቀነስኩም ለምን ብላችሁ የምታማርሩ ሰዎች፣ ሴቶች ማለት ነው፣ መጀመሪያ ራሳችሁን መጠየቅ መቻል አለባችሁ። የእርግዝና መድኃኒት ወስዳለሁ ወይ? ሌሎችም ደግሞ ለረዥም ጊዜ የሚወሰዱ መድኃኒቶች አሉ። ለምሳሌ የስቴሮይድ መድኃኒቶች፣ የስኳር መድኃኒት፣ በእነዚህ ኮስቲኮስቴሮይድስ የምንላቸው የስቴሮይድ መድኃኒቶች ቦርጭን እንድንጨምር ያደርጋሉ። የኢንሱሊን መድኃኒትም እንደዛው ማለት ይሄ ስኳር ለስኳር መቀነሻ ተብሎ የሚወሰደው ሌሎች ደግሞ ዜኖ ኤስትሮጅንስ የምንላቸው አሉ። እነዚህ ከኬሚካል ጋር የተገናኙ ማለት ነው። እንግዲህ በየዕለት ኑሯችን ኬሚካሎችን ወደ ሰውነታችን ይገባሉ። በተለይ የተቀነባበሩና ኮሜርሻል የሆኑ የወተት ውጤቶችና የስጋ ውጤቶችን የምትመገቡ ከሆነ ማለት ነው። እነሱም አሁን የሆርሞን ለውጥ ያመጣሉ፣ በተለይ ሴቶች ላይ ማለት ነው። ጤናማ ያልሆኑና ተፈጥሯዊ ይዘታቸውን ያልጠበቁ የሆኑ የወተትና የስጋ ውጤቶችም የሆርሞናችን ያዘባሉ፣ ክብደት እንድንጨምር ያደርጋሉ። በፕላስቲክ ነገሮች መጠጣት መመገብ በተለይ ትኩስ ነገሮችን ከዚህ በፊት ነግሬያችኋለሁ። እነዚህም በወንድም በሴትም ክብደትን ቦርጭን ይጨምራሉ፣ ምንም ጥርጥር የለውም ማለት ነው። ስለዚህ እነዚህን ካላስተካከላችሁ እና ለረዥም ጊዜ የሚወሰዱ መድኃኒቶችን በአጠቃላይ እየወሰዳችሁ ለምን ቦርጭ አልቀነስኩ ማለት እንትናል የጎንዮሹን የመድኃኒቱ ቦርጭ ሊሆን ይችላል ማለት። ስለዚህ ይህንንም ማስተዋል አለባችሁ ከመድከማችሁ በፊት ማለት ነው። ስለዚህ ይህን ካልኳችሁ እንግዲህ ስለ ስህተቶቹ፣ አንድ ሰው ለምሳሌ ቦርጭ እየቀነሰ መሆኑን በምን ያውቃል? ለውጥ መኖሩን በምን ያውቃል? እንግዲህ ብዙዎቻችሁ እንግዲህ የምትመልሱት በምንድን ነው? በኪሎ ነው የምትመልሱት። እርግጠኛ ነኝ ኪሎዬን በማየት ነው። ለምሳሌ እነዚህን ነገሮች ከማድረጌ በፊት 70 ኪሎ ከሆንኩኝ 2 ኪሎ 3 ኪሎ ቀነሱ 2 ኪሎ ቀነስኩ እያላችሁ ታወሩት። ያ ግን አሁን ሳይንሶች እንደሚያመለክቱት ከሆነ ትክክለኛ የሆነ ቦርጭ መቀነሱን አመላካች ነገር አይደለም የሚባል ነገር አለ። ስለዚህ ምን ማድረግ አለብን ማለት ነው? መጀመሪያ ሜዥርመንት መሆን ያለበት የሆዳችንን ሰርከምፈረንስ፣ ይሄ አብዶሚናል ሰርከምፈረንስ የምንለው ማለት ነው። የሆዳችንን ስፋት ነው መጀመሪያ መለካት ያለብን። ስንጀምርም በየመካከሉ መጨረሻ ላይም እሱን ነው መከታተል ያለብን የሚል ነገር ተቀምጧል ማለት ነው በመረጃ ደረጃ። ስለዚህ መጀመሪያ የሆዳችንን ስፋት አብዶሚናል ሰርከምፈረንሳችንን መለካት ነው ያለብን፣ በእሱ ነው መተማመን የሚቻለው። በሁለተኛ ደረጃ ኪሎ ነው ማለት ነው። ኪሎአችንን ደግሞ ከዛ በተጨማሪ መከታተል እንችላለን ማለት ነው። ምክንያቱም አንዳንድ ጊዜ ሰውነታችን ምን መሰላችሁ፣ ቦርጭን ከማጥፋታችሁ በፊት ጡንቻ ይገነባል ማለት ነው። ጡንቻ ይገነባል። እዚ ላይ እንደነገርኳችሁ ውስጣዊ ቦርጭን ያቃጥላል፣ ከዛ ጥገና ያካሄዳል ብያችኋለሁ። ቦርጭ ስንቀንስ ዝም ብሎ ሁሉም ነገር በአንድ ጊዜ ከሰውነታችን እንዲቃጠል ሰውነታችን አይፈልግም። አስፈላጊ ለሆኑ ነገሮች ላይ ያውለዋል ማለት ነው። ስለዚህ በኪሎ የምትተማመኑ ከሆነ ለምሳሌ ጡንቻ ከቦርጭ ወይም ደግሞ ከስብ ይከብዳል። ሰውነታችን መጀመሪያ ጡንቻ ይገነባል ቦርጭ ከማጥፋታችን በፊት። ስለዚህ በዛ ጊዜ ኪሎ ስትመዘኑ ኪሏችሁ ሊጨምር ይችላል፣ ኢቭን ራሱ ለውጥ ላይ ያሳይ ይችላል። ነገር ግን ውስጣዊ ቦርጫችሁ እየተቃጠለ ነው፣ እየቀነሰ ነው ማለት ነው። ያን ክብደታችሁን ቶሎ እንዳይቀነስ ያደረገው ጡንቻ እየገነባችሁ ነው ማለት ነው። ስለዚህ ይሄን ማወቅ አለባችሁ። በኪሎ መተማመን የለባችሁም። ሌላው ለውጥ የምናየው አይረበንም ማለት ነው። ለውጥ ስናይ አይርበንም ማለት ነው። በተለይ ስንጾም ሊሆን ይችላል። እነዚህ አመጋገባችን ስናስተካክል ሰውነታችን ከስኳር ጉልበትነት ወደ ኬቶን የምንላቸዋሉ። እንግዲህ ስብን ስናቃጥል በኬቶን መልክ ነው ሰውነታችን የሚጠቀመውና የኬቶን ደግሞ ለሰውነታችን ንጹህ የሆነ ኢነርጂ ነው ከግሉኮስ አንጻር። ስለዚህ አይርበንም። በተለይ የምግብ ፍላጎታችን ክሬቪንጋችን ይቀንሳል። እነዚህ አይነት ነገሮች ካሉ ለውጥ ላይ ነን ማለት ነው። በተለይ ለውጥ ላይ ነን የማይርበን ከሆነ በቀላሉ ኃይልና ጉልበታችን የሚጨምር ከሆነ ኢነርጂያችንን በጣም አሪፍ ከሆነ ማለት ነው። አይታችሁ ከሆነ አሁን አንዳንድ ቦርጭ ያላቸው ሰዎች ምንም ልፍስፍስ ያሉ ናቸው። ምንም ጉልበትም የላቸውም። ፕላስ ደግሞ ቶሎ ቶሎ ነው የሚርባቸው። በተለይ ቦርጭ ያላቸው ሰዎች አይታችሁ ከሆነ በየሰዓቱ መብላት ነው በቃ ስራቸው ማለት ነው። ያ ደግሞ በቃ ችግር እንዳለባቸው የሆርሞናቸው በተለይ የኢንሱሊን ሆርሞን መዛባት እንዳለባቸው ለስኳርም ህመም ተጋላጭ እንደሆኑ የሚያሳይ ምልክት ነው። ስለዚህ የማይርባችሁ ከሆነ ጉልበታችሁ ደግሞ በቃ የማይደክማችሁ ከሆነ እንደዚህ አይነት ነገር ካያችሁ ለውጥ ላይ ናችሁ ማለት ነው። ይህን ማወቅ አለባቸው። እንዲሁም ደግሞ አእምሯችሁ ደግሞ ፈጣንና ቀልጣፋ ከሆነ ማለት ነው፣ ሚሞሪያችሁ የማስታወስ ብቃታችሁ ቀልጣፋ ከሆነ ማለት ነው። ያ ማለት በተለይ የደማችሁ ውስጥ ያለው የስኳር መጠን የጸባያችሁን አይለዋውጠውም እና በተለይ የደም ስኳራቸው መጠን ከፍ ያሉ ሰዎች ጸባያቸው አስቸጋሪ ነው የሚሆነው። ነገር ግን አእምሯችሁም ጸባያችሁም ወጥ የሆነ ነገር ከሆነ የማስታወስ ብቃታችሁም እንደዚ አይነት ነገር ከተሻሻለ ለውጥ ላይ ናችሁ ማለት ነው። ስለዚህ ይህን ማወቅ አለባችሁ። በቂ እንቅልፍ የምትተኙ ከሆነ ምንም አይነት ያለመዛባት ዲፕ የሆነ ኳሊቲ ያለው እንቅልፍ የምትተኙ ከሆነ አሁንም ለውጥ ላይ ናችሁ ማለት ነው። የራስ መተማመናችሁም እየጨመረ የሚሄድ ከሆነ ኮንፊደንሳችሁ
ይሄም ለውጥ ላይ ናችሁ ማለት ነው። እንዲሁም ደግሞ ጤናማ የሆነ የምግብ ሽርሽሪት ካላችሁ ማለት ነው። ጤናማ የሆነ የሆድ ድርቀት የላችሁም፣ የሆድ ጨጓራ ህመም ከሌላችሁ፣ እንደዚህ ሰውነታችሁ በቃ በዚህ ነው መለካት የምንችለው ማለት ነው እንጂ ኪሎ ላይ ብቻ ተንጠልጥላችሁ ዘ ሆል ፒክቸር ነው እንጂ ማየት ያለባችሁ። ኪሎ ላይ ብቻ ኪሎ ቀንሻለሁ ጨምሬያለሁ ምናምን ብሎ ማውራት አያስፈልግም ማለት ነው። ስለዚህ በዚህ መልኩ ፕሮግረሳችንን ለውጣችንን ማወቅ እንችላለን። ከዛ በተጨማሪ ጎን ለጎን ደግሞ በተለይ ከሆርሞን ጋር የተገናኙ ከውስጣዊ ችግሮች ጋር የተገናኙ ነገሮችን የላብራቶሪ ምርመራ በየጊዜው በየሶስት ወሩ በየስድስት ወሩ ቼክ ማድረግ ማለት ነው። ታይሮይዳችንንም የእንቅርት ሆርሞናችንንም እነዚህ ሴቶች ላይ ያሉ ሆርሞን የኤስትሮጅን ሆርሞንንም ሊሆን ይችላል ሌሎችንም የኢንሱሊን ሆርሞናችን በደማችን ውስጥ ያለውን የግሉኮስ መጠን ቼክ ማድረግ እንግዲህ ዓላማ ካለን ቦርጭን ለመቀነስ ካለን ማለት ነው። ይሄንን በላብራቶሪ ቼክ ማድረግ ትችላላችሁ። እንዲሁም ጉበታችሁ ደግሞ ስብ አለው የለውም የሚለውን ደግሞ ውስጣዊ ቦርጭ አለባችሁ አለ የለውም የሚለውን ለማወቅ አልትራሳውንድም ደግሞ በየሶስት ወሩ ሊሆን ይችላል በየስድስት ወሩ በአመት አንድ ጊዜ አልትራሳውንድ ምርመራ ብታደርጉ ለውጣችሁን ማወቅ ትችላላችሁ። ውጤታችሁን ይዛችሁ ቤታችሁ ያንን መከታተል ትችላላችሁ። በዛ መልኩ ሳይንሳዊ በሆነ መልኩ በቀላሉ ማለት ነው ወጪ ሳታዋጡ ብዙ ነገር ፍራስትሬት ሳታደርጉ ቦርጭን በቀላሉ ማስወገድ ይቻላል ማለት ነው። ቀላል ነው። ስለዚህ የዛሬው ቪዲዮ ለብዙዎች ይጠቅማል። ሼር ላይክ ብታደርጉልኝ ደስ ይለኛል። የዛሬውን በዚሁ ጨርሻለሁ። በደህና እንገናኛለን።